too damn. ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንግዲህ አንድ አዲስ የቴክኖሎጂ መረጃ ይዤላችሁ መጥቻለሁ። በመጀመሪያ ግን ለቻናሌ አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ እንድትተባበሩኝ ኮሜንትም እንድትጽፉልኝ በአክብሮት እጠይቃችኋለሁ። ወደ ዛሬ ቪዲዮ እንግባ። ምንድነው የዛሬው ቪዲዮ? እንዴት በዊንዶውስ ላይ አማርኛ በቀላሉ መጻፍ ያለ ምንም አፕ መጻፍ እንደምንችል ነው ማሳያችሁ። ምንም አይነት አፕ አያስፈልግም። ፓወር ግዝም አያስፈልግም። ምንም አይነት አፕ አያስፈልግም። ብቻ የሚያስፈልገን ኮምፒውተራችን ብቻ ነው። እሺ ምንድነው የምናደርገው? በመጀመሪያ እዚህ ስክሪን ላይ እንደምትመለከቱት እዚች ጋር እንሄዳለን። ከዛ ኋላ ምን ብለን እንጽፋለን? ኮንትሮል እኔ እዚህ ጋር አማርኛ አለኝ። ይሄንን እንዴት እንዳደረኩት ነው ማሳያችሁ። ኮንትሮል ብለን ጽፍ እዚህ ጋር ኮን እንኳን ስንል ኮንትሮል ብለን ያመጣልናል ከላይ። ከዛ እንከፍተዋለን። ግን እንደዚህ ብቻ አይደለም፣ ያንዳንዶቻችሁ እንደዚህ ሊያመጣ ይችላል። ብቻ ግን እንደምታደርጉት እዚህ ጋር ትሄዱና አድ ላን ትላላችሁ። ላንጉዌጅ የሚል ያመጣላችኋል። እዚች ጋር ያው እንደምታዩት ላንጉዌጅን ክሊክ ታደርጉታላችሁ። ከዛ ላይ እኔ አማርኛ አለኝ። አሁን ለእናንተ ለማሳየት ሪሙቭ ላድርገው። አይ እንግሊዘኛ ብቻ ነው ያለኝ። ከዛ አድ ላንጉዌጅ የምትል እዚህ ጋር አለች። እሷን ነካትና እዚህ ጋር ብዙ አይነት ቋንቋዎች አለ። እናንተ በያላችሁበት ሀገር የፈልጋችሁትን እንዲያደርግላችሁ ማለት ትችላላችሁ። እኔ አሁን አማርኛ ነው የምፈልገው። ስለዚህ አማርኛን ክሊክ አደርግና እዚህ ጋር መጥቼ አድ ለዋለሁ። አድ ስለው ይሄው እንግዲህ ያመጣልኛል። አሁን ለማረጋገጥ ኖትፓድ ላይ እንሄድና ኤኤስ አይጽፍ ለምንድነው አላለቀም ያላለቀ ፕሮሰስ አለ። እዚች ጋር ታያችኋለች ኢኤንጂ የምትል እንግሊሽ። አሁን እሷን ክሊክ እናድርግና መጀመሪያ ላይ ሳይቻችኋለሁ አምሃሪክ ላይ እናረጋለን። ከዛ በኋላ ለምሳሌ አሁን ከበደ ብዬ መጻፍ ፈልግ ኬል እና ኢ ከይጽፍልኛል ቢል እና ኢ ከበደ። እንደዚህ በቀላሉ እንደምናስበው አይነት ስለሆነ በጣም ኢዚ ነው። እንደዚህ ያደርጋችሁ መጠቀም ትችላላችሁ። ስለተከታተላችሁ አመሰግናለሁ። ዩቲዩብ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ተባበሩኝ። ሼርም ኮሜንትም አድርጉ። አመሰግናለሁ።